እኔ ስሜ አዳሙሽ መልስ ባላለሁ የመጣሁት ከአዲስ አበባ ነው። ለስድስት አመት በሽተኛ ነኝ። ወደ ውስጥ ክንታሮት አለ ተብዬ በጣም ተሰቃይቻለሁ። ያልሄድኩበት ጸበል የለም፣ ያልሄድኩበት ጠንቋይ የለም፣ ያልሄድኩበት ደብተራ የለም። ጎጃሜ ነኝ እና እኛ ትንሽ በእምነታችን በሃይማኖት እንቃወማለን እንደዚህ አናምንም ነበረ እና ያልሄድኩበት ሀገር የለም፣ ያልተንከራተትኩበት ቦታ የለም። ብዙ ጊዜ ተሰቃይቻለሁ፣ ብዙ አመት እንትን ብያለሁ። እናም ከጊዜ በኋላ በቃ እየደከምሁ መጣሁኝ። ዘመድም ጠላኝ፣ በቃ ትሸታለህ አንተ ሬሳ ሬሳ ነው የምትሸት ምናምን ይሉኛል። ጓደኛም ምንም በቤት ውስጥ ነው ተደብቄ የምውለው፣ ስራም አልሰራም። ባለፈው እሁድ ዕለት የጨው ጸሎት የሚጸለይበት ቀን ነበር። ስመጣ ኦቨር ክሎ ላይ ነው የተቀመጥኩትኝ፣ ቦታ አላገኘሁም ነበር ውስጥ ለመግባት። እዛ ቁጭ ብዬ በቃ እግዚአብሔር ካየኝ ጊዜ እዚህም ሆኜ ይደርሰኛል ብዬ ቁጭ አልሁኝ። ስፒከሩ አካባቢ ነበርኩኝ እና ጨው በሚጸለይበት ሰዓት የእግዚአብሔር ሰው ወጥቶ ቁጭ ላላችሁ ሰዎች ብቻ ነው ማፈስላችሁም ብሎ ሲናገር፣ ሶስታችን ቁጭ ብለን ነበር። ከእኔ ጎን ሁለት ሴቶች ነበሩ እና እኔ ቁጭ ብለን ነበር። እንዳጋጣሚ በጆክ ቀርቶ ጭንቅላታችን ላይ ነው የጨመረልን። በዛን ሰዓት ውስጤ በጣም ደስ አለኝ። የሆነ ነገር ነው ከጭንቅላቴ ላይ የወረደው። የሆነ ነገር ተሰማኝ፣ ደስ ብሎኝ ሄድኩኝ። ጨውም አላገኘሁም ነበር። ጨው ይዤ ለመሄድ ፈልጌ ነበር፣ ጨው አላገኘሁም። ደስ ብሎኝ ሄድኩኝ። እቤት ስሄድ ግን ሌላ ነገር ነበር የጠበቀኝ። የአምስት ወር ህፃን ልጅ ነበረኝ። እቤት ስገባ ልክ እንደ ሞተ ሰው ምንም አያይም አይሰማም። ታሞ ነው ያገኘሁት። ምንም አላልኩም። አንተ ታውቃለህ ብዬ እግዚአብሔር ተመስገን፣ አንተ ታውቃለህ እኔ ካሁን በኋላ የት የምሄድበት የለኝም፣ ምንም አድራሻም የለኝም፣ አንተ ታውቃለህ ብዬ ተንበርክክ ያለቀስኩ፣ እግዚአብሔር ለመንኩት። እናም ያ ልጅም እንደታመመ ጡትም አይጠባም፣ ምንም አይልም፣ ሽንትም አይሸናም፣ ሰገራም የለም። በጣም ታመመብኝ። ሆኖም ግን እንደዛ እንደታመመ ሐኪም ቤት ይዘን ይሄድን። ሰኞ ጠዋት ሐኪም ቤት ስንሄድ ለዚህ ህፃን ምንም አይነት መፍትሄ የለውም ተባል። ምንም የሚሰጠው መድኃኒት የለም፣ የምናክመውም ነገር የለም። ስለዚህ ቤታችሁ ይዛችሁ ትሄዱ ተባል። ተመልሰን እያለቀስኩኝ ቤት ይዤው መጣሁ። መጸለይ ጀመርኩ። ሐሙስ ዕለት ነው ወደ ስድስት ሰዓት አካባቢ ምንም በቃ ቁርጡ ሆነ። ድጋሚ ይዤው ሄድኩ ሆስፒታል። ይዤው ሲሄድ ምንም ልናደርገው አንችልም አሉኝ። ምንም ልንሰጥ አንችልም፣ በቃ እግዚአብሔር እርዳ ብለው መለሱ። እያለቀስኩ ከእነ ባለቤቴ ቤት ይዤው መጣሁ። ቤት ይዤው መጥቼ ወደቀ። ምንም አይ አይሰማም፣ ምንም አይሸናም፣ ሽንትም የለም። ሽንቱን ራሱ ወጥሮታል። ይሁን ብዬ ተቀበልኩ። ተመስገን ይሁን አልኩኝ። እንደዛም ሆነን አርብ ዕለት ጠዋት ሽንት ቤት ገባሁኝ። እኔ ለዘላለም ሲያሰቃየኝ የነበረው ክንታሮት በደም ነው የወጣው። ደምና እንደ ስጋ ነገር ሆኖ እየተጠቀለለ ነው የወጣው። ጠዋት አንድ ሰዓት ሽንት ቤት እንደገባሁኝ ከአንድ ሰዓት ጀምሮ እስከ ዘጠኝ ሰዓት ድረስ ደም ነው በማስታጠቢያ ሲፈሰኝ ዋለው። ይህንንም በካሜራ ይዣለሁ። ያው ስልኬ ትንሽ ስለሆነች በደንብ አያሳይም እንጂ ታሪክ ነው የሆነልኝ፣ ለእኔ ታምር ነው የሆነልኝ። እንደዛም ሆነ እሁድ ዕለት መጣሁኝ። እሁድ ዕለት መጥቼ መሰክራለሁ ብዬ ነበረ፣ ግን አልተሳካልኝም። ሞልቷል ተባልሁኝ። እሺ ብዬ ጸሎት ተካፍዬ የልጄንም ፎቶ ይዤ መጣሁ። ፎቶ ለማስጸለይ ይዤ ነበረ። ላስጸለይ ስል ምንም ወከባ ነበር፣ ቦታም አልደረሰኝም። እግዚአብሔርን ሰው በአይኔ ብቻ እንጂ ቀርቤ ማናገርም አልቻልኩም። ጨውም ለማግኘት ፈለግኩ፣ ጨውም አላገኘሁም። በቃ ርብርብ ሆነብኝ። አንድ አገልጋይ አለ፣ እባክህን ልጄ ታሞብኛል እና እባክህን ተባበረኝ ብዬ እዚያ አካባቢ ቆሜ ነበረ። የእግዚአብሔር ሴትን ቆይ ላናግርልህ አለኝ። አናግሮልኝ የሚዘራውን ዘር ዘርቼ ያንን ፎቶ አሳይቼ ጨው ይዤ ሄድኩኝ። ጨው ይዤ ሲሄድ ግን ልጄም ተነስቶ አገኘሁት። እግዚአብሔርን አመስግኑ። ሃሌሉያ።
ኢየሱስ ክርስቶስ ይባረክ። ለስንት ጊዜ ነበር የሚያም ይሄ የኪንታሮት ህመም? ይሄ ኪንታሮት 6 አመት ነው። 6 አመት ነው ጀመረኝ። ተመርምር ያለ ሆስፒታልም ኪንታሮት ነው ያለብህ ተባልኩኝ። አበሻ መድኃኒት ምሄድኩኝ። አበሻ መድኃኒት እንደዚሁ 4000 ምናምን ብር ከፍዬ መከመጫ ላይ መድፌ ምናምን ወጋኝ። ብሩን በላ እንጂ ምንም የመጣ ነገር የለም። ከዛም በኋላ ብዙ ተሰቃየው። የእንጀራ አባቴ ልጅ አለች ጎጃም ናት። እሷ ጠንቋይ ነች አለች የምትባል ጠንቋይ ናት። አንተ በምንም ቦታ እንዳትሄድ እዚህ ሰውዬ ጋር ነው የምትድነው አለችኝ። አንቺ ካልሽኝ አልኩና እሷ አለችኝ ልጅ እዛ ሰውዬው ጋር ሄድኩኝ። ደጋግሜ ሄድኩኝ። ያ ሰውዬም በመርፌ ምንም መቀመጫዬን አበላሸኝ። እንዳልሆነ ሆንኩኝ። ሌላ በሽታ ሆነብኝ። እንደውም እና ለስድስት ዓመት ታምሜ ተቸገሬ ወድቄ ሰው ማየትም አልችልም፣ ከሰው ጋርም መነጋገር አልችልም። ጠረኔ የኔ ጠረን አይደለም፣ የኔ ሰውነት አይደለም። በቃ አንተ ሬሳ ሬሳ ሸታል ብሎ ቤተሰብ ሁሉ ጠልቶኛል፣ ጓደኛም ዘመድም ርቆኛል። እቤት ነው ተደብቄ ውሎ የነበረ፣ ግን እግዚአብሔር ታላቅ ነገር ያደረገልኝ። እግዚአብሔር ናመስግንልኝ። ለጌታ ክብር ተነሱ፣ ቁሙና አጨብጭቡ። አይዞ ወንድሜ አይዞ፣ ኢየሱስ ክርስቶስ አሁን ደርሶልሃል። እግዚአብሔር አምላክ የተመሰገነ ይሁን። አሜን። እኔ ምለ ወንድሜ አቤት፣ 6 ዓመት ይሄንን ህመም ስትታመም ሆስፒታል፣ ብዙ ሆስፒታል ሄደሃል? አዎ፣ ጸበልም ሄጃለሁ። ያልገባሁበት ገዳም ሁሉ የለም፣ ያልሄድኩበት ጸበል የለም። ተቸግሬ በቃ ዘመድም ጠራኝ። ግን በሽታው እንደዛው ነው። በሽታው እንደዛው ነው። እንደውም እየባሰብኝ መጣ። አንዳንዴ ሰውነቴ ሁሉ ምጥጥ ይላል፣ በአጥንቴ ነው የምቆመው። አንዳንዴ ደግሞ ትንሽ መለስ እላለሁ። ከዛ በተረፈ ሰውም ያለሁበት አካባቢ ሌላ ስም አወጣልኝ። ተደብቄ መኖር ጀመርኩ። እኔም ሰውነት ስለቀነሰ ስም ሌላ አወጡልህ? ሰውነት ስለቀነሰ ነው? ሰውነቴ ስለቀነሰ በቃ ሌላ ስም ይወጣልኝ በሰፈሩ። ራሴንም ለማጥፋት ወንዝም ለመግባት ሞከርኩ። ለመታነቅም ሞክሬ ገመድ ተበጥሶብኛል። እግዚአብሔር ሰው ግን እግዚአብሔር ዓላማ አለው። እዚህ ቦታ ቁሞኛል። እግዚአብሔር ቤት ከገባው እግዚአብሔርን አምናለሁ፣ እግዚአብሔርን አገለግላለሁ ብዬ ቃል ገብቻለሁ። ክብር ለእግዚአብሔር። እግዚአብሔርን ተቀብዬ እግዚአብሔርን ማገልገል እፈልጋለሁ ካሁን በኋላ። ከዛን ወንድሜ የዛ ጨው መርገም የሚሰበር ቀን፣ ጨው የሚረጭበት ቀን ነበር። ናንተ እዚህ በስቲ በዚህ በስተቀኝ በኩል ነው ቆሙ የተቀመጥከው የነበረው? አዎ፣ ወጭ በስተቀኝ። አዎ፣ እዛ ቤት ስትሄድ ያ የሚያስጨንቀው ነገር እንዳለ ተበጣጥሶ ወጣ። እስቲ አንሳው ወደ ላይ ከፍ አድርገው እስቲ ያስከው ተመልከቱ። ይሄ ነው ይሄ ማስተጣቢያ ሙሉ ነው። ማስተጣቢያ ሙሉ ነው የወጣው። ከዛ ወዲህ ሙሉ ጤነኛ ሆንክ? ጤነኛ ነኝ። ልጄም ጤነኛ ሆነ፣ እኔም ጤነኛ ነኝ። ይሄ ደስ ይላል። ሁለት መጣው፣ ዛሬ መጣው፣ ደስተኛ ነኝ። እግዚአብሔር ነው መስግን። ተባረክ ይሁን። መርዙ ወጥቷል። ለጌታ ለኢየሱስ ክርስቶስ ክብር ይሁን። እግዚአብሔር አምላክ መርዙን አውጥቶታል። አሜን። የእግዚአብሔር የአምላካችን ስም የተባረከ ይሁን። አሜን። ልጅህም ተፈውሷል። አዎ፣ አሜን። ምንድን ነበር እምነትህ? እምነቴ ኦርቶዶክስ ነው። እግዚአብሔር ስም አሁን ይህንን ያደረገልህ ኢየሱስ ክርስቶስ ነው። ሕይወትህን ለጌታ ለኢየሱስ ክርስቶስ ለመስጠት ተዘጋጅተሃል? ዝግጁ ነኝ። የእግዚአብሔር ሰው ቃል ገብቼ ነው የመጣው። ለጌታ ከፍ ያለ ልልታ ጭብጨባ ስጡ። እግዚአብሔር አምላክ የተባረከ ይሁን። አሜን፣ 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 አሜን። ኢየሱስ ይባረክ። እጆቻችሁን ዘርጉ እስቲ። ከኔ ኋላ እኔ የምለውን ትላለህ። እግዚአብሔር ሆይ በል። አይ ይሄ ጸሎት እሱ ነው የሚጸልየው። እግዚአብሔር ሆይ በል። እግዚአብሔር ሆይ ዛሬ ልጅህን ኢየሱስ ክርስቶስን አይቼዋለሁ። እንደሚያድን አውቄያለሁ። ዛሬ ኃጢአቴን ሁሉ ይቅር በለኝ። ዓለምን ሰይጣንን ስራውን ሁሉ ዛሬ ክጃለሁ። ስሜን በሕይወት መዝገብ ላይ ጻፈው። አንተን ጌታ እንደሆንክ አምኛለሁ። ስለዚህ ሕይወቴን ሰጥቻለሁ። አሜን። እግዚአብሔር ይባረክ። ከዚህ በኋላ የእግዚአብሔር ልጅ ነህ።
የዘላለም ህይወት አግኝታል አንተ አትጠፋም አንተም ቤተሰቦችም ትድናላችሁ እግዚአብሔር ይባረክ አገልግሎቶች ምናልባት የት ሀገር ነው የምትኖረው ምኖረው አዲስ አበባ ነው አቃቂ ቃልቲ ነው ምኖረው አዲስ አበባ አቃቂ ቃልቲ አካባቢ እንግዲህ በወንጌል አማኝ ቤተክርስቲያን ሄደ መማር ከተተል ተመረህ ደግሞ መጠመቅ ትችላለህ እንዲ ደሞ የሚረዱ ሰዎች እዚህ አሉ የት ቤተክርስቲያን መሄድ እንዳለብን የሚረዱ እግዚአብሔር አምላክ የተባረከውን እኛ ግን አጨብጭበን ለጌታ ለኢየሱስ ክርስቶስ ክብር ሰጥተን ቆምሱ ጋስቲ ጆቻችሁን ዘርጉ በጌታ በኢየሱስ ስም በሉ ፈውስ ለዘላለም ጸና ምስክር ትሆናለ አሜን በኢየሱስ ስም አሜን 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 እግዚአብሔር ይባርክ አሜን አጨብጭውና ሸኙት ወንድማችን የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ